ህገወጥ ወጥም እጽ አዘዋሪዎች በኬንያ በታንዛኒያና መሰል የምስራቅ አፍሪካ አውሮፕላን ጣቢያዎችም የሚያደርጉት የወንጀል ሩጫን ለመቀነስም ሀገራቱ በወሰዱትም ጥብቅና የተቀናጀ ቁጥጥር በርካታ ህገወጥ ወጥ የአደዛዥ እጽ አዘዋሪዎችም አከርካሪያቸው በመሰበሩ በአሁኑ ወቅትም የደህነትም ጥበቃው የላላው ነው በተባለው የኢትዮጵያው የቦሌ አውሮፕላን ጣቢያ ዋነኛ መሸጋገሪያም ለማድረግ በውጥረት ላይ ናቸው ብሏል የቦሌው አውሮፕላን ጣቢያም ከደቡብ አሜሪካ እስከ ደቡብ ደቡብ ኤስያም ለተዘረጋው የአደንዛጭ እጽ ዝውውር ዋነኛ መስመር ሆኗል ያለው ዘገባው ወደ ኢትዮጵያም ባለፉት 11 ወራት የገቡ አደንዛጭ እጾችም በ254 ከመቶም ከፍ ሲሉ ከፍ ሲሉ በፖለቲካና በጎጥ ወይም በደምና አጥን ትስስር ስራቸውን ያገኙትን ፈታሾችም በአብዛኛው በወኔ ላይ ካልሆነ በቀርም በሙያና በክህሎት ላይ ያልተመረኮዘ በመሆኑ በቦሌ አውሮፕላን ጣቢያም በትራንዚትም የሚጠቀሙ ህገወጥ የአደንዛዥና የገንዘብ ህገወጥ ዝውውሮችም የአውሮፓና የመካከለኛው መስራቅም አገራት ውስጥም በቁጥጥር ስር እየዋሉ መገኘታቸው ይነገራል ከአዲስ አበባው የቦሌ ዓለም አቀፍ አውሮፕላን ጣቢያ መስተንግዶ ጋር በተያዘም ከቅርብ ጊዜያት ወዲህም የሚሰሙትም የኢትዮጵያውያን የትውልደ ኢትዮጵያን የኢትዮጵያ አየር መንገድ ደንበኞች የሆኑ የባህር ማዶና የአገር ውስጥም ደንበኞችም ሮሮ የማህበራዊ ሚዲያውን ትኩረትም በስፋትም ይዞትም ይገኛል ይህ የቅሬታና ወቀሳም መበራከትም የኢትዮጵያ አምባሳደር በሆነው ግዙፉ የኢትዮጵያ አየር መንገድ ገጽታ ላይም አሉታ ተጽዕኖ ማሳደሩም በቀላሉ የማይቀረፍም ጠባሳ ረፉም አይካድም በቦል አየር መንገድ ላይ ደርሰዋል የተባሉ የደንበኞችን መስተጓጎል በፍተሻ ስም የተሳፋሪዎችን ሻንጣም አግባብ ባልሆነ መንገድ መበርበር ሰበብም ተፈልጎም ተጓዥ ወይም ተጓዣም ጉቦ ካልከፈሉም እቃው እንደማይለቀቅላቸው ማስፈራራት የተጓዦች የጉዞ ሰነድ ላይ እንከናለው በማለት ማዋከብ የተጓዦችም ሻንጣዎችም ወደ ተባለው አገር ሳይሆን ወደ ሌላ አገር እንዲጓዙም ተጓዥና ሻንጣም ማረፊያቸውና እንዲዘበራረቅ መደረጉ አብዛኞቹ የቦሌ አውሮፕላን ጣቢያን ፈታሾችም የዓለም አቀፍም ቋንቋዎች የሆኑትም እንግሊዝኛም የፈረንሳይኛም አረብኛም ቋንቋዎችን ለመሳሰሉትም ተናጋሪዎችም ምቹ ያለመሆናቸው የመስተንግዶ ስነ ወይም ከስተመር ሰርቪስም ኮድ ኦፍ ኤቲክስም የተከተሉ ያለመሆናቸው በፖለቲካና በጎጥ ወይም በደምና አጥን ትስስር ስራቸውን ያገኙትም ፈታሾችም በአብዛኛው በወኔ ላይ ካልሆነ በቀርም በሙያና በክህሎት ላይ ያልተመረኮዘ በመሆኑም በቦሌ አውሮፕላን ጣቢያም በትራንዚትም የሚጠቀሙ ህገወጥ የአደንዛዥ እና የገንዘብ ህገወጥ ዝውውሮችም የአውሮፓና የመካከለኛው መስራቅም አገራት ውስጥም በቁጥጥር ስር እየዋሉ መገኘታቸው ይነገራል በየሶስት ወራቱ የሚታተመው የአሜሪካ አስተዳደር ከአፍሪካ ሀገራት ጋር ያለውን ጥምረትን የሚገልጸው ዩኤስ አፍሪካን ኮማንድ ዙሪያ የሚያውጠነጥነው አፍሪካን ዲፌንስ ፎረም መጋዚን ከሁለት ወራት በፊት ባወጣው ዘገባው ህገወጥ እጽ አዘዋሪዎች በኬንያ በታንዛኒያና መሰል የምስራቅ አፍሪካ አውሮፕላን ጣቢያዎችም የሚያደርጉት የወንጀል ሩጫን ለመቀነስም ሀገራቱ በወሰዱትም ጥብቅና የተቀናጀ ቁጥጥር በርካታ ህገወጥ የአደዛዥ እጽ አዘዋሪዎችም አከርካሪያቸው በመሰበሩ በአሁኑ ወቅትም የደህነትም ጥበቃው የላላው ነው በተባለው የኢትዮጵያው የቦሌ አውሮፕላን ጣቢያ ዋነኛ መሸጋገሪያም ለማድረግም በውጥረት ላይ ናቸው ብሏል የቦሌው አውሮፕላን ጣቢያም ከደቡብ አሜሪካም እስከ ደቡብ ኤስያም ለተዘረጋው የአደንዛጅ እጽ ዝውውር ዋነኛ መስመር ሆኗል ያለው ዘገባው ወደ ኢትዮጵያ ባለፉት 11 ወራት የገቡ አደንዛጅ እጾችም በ254 ከመቶ ከፍ ሲሉ ከኢትዮጵያ የሚወጡ አደንዛጅ እጾችም እንደዚሁ በ163 ከመቶም ጨምሯል ብሏል ከአመት በፊት የነበረው የአደንዛጅ እጽ ዋጋም በእጥፍ አድጎም 190 ሚሊዮን የአሜሪካን ዶላር ደርሷልም ሲል ዘገባው አትቷል እንደ አለም አቀፉ የአደንዛዥ ዝውውር ተቆጣጣሪ ድርጅት ያለፈው አመት ሪፖርቱ መነሻቸውን ከብራዚል ካደረጉ በፖሊስ ቁጥጥር ስር ከኋሉ 165 የአደንዛዥ እጽ አዘዋሪዎች መካከል ከ64 በላዩ የአዲስ አበባ ቦሌ አውሮፕላን ጣቢያ ለመጠቀም ሲሞክሩ የተያዙ ሲሆን ከዚህና መሰል የደህንነት ቁጥጥር ጋርን በተያዘ የኢትዮጵያ ባለስልጣናት በቦሌ አውሮፕላን ጣቢያ ላይ ዘመናዊነትን የታከለ የአደንዛዥ እጽ ዝውውር ቁጥጥር ቢያደርጉ ኢትዮጵያም ሆነች የተቀረው አለም ተጠቃሚ የሆነ ይሆናል ሲሉም መክረዋል ይህ ዓለም አቀፍ ትኩረትም የሳበው የቦሌ ዓለም አቀፍ አውሮፕላን ጣቢያ ተጓዦችን ሁሉ በአንድ ቅርጫትም ሳይከት ከወገንተኝነትም ከሙስና የጸዳ በፕሮፌሽናሊዝም የተካነ የደንበኞቹን አገልግሎት መስጠቱ ላይ ትኩረት ማድረግም ለነገ የማይባል የቤት ስራ መሆኑን በአንድ ወቅትም ዓለም አቀፍም ዝና የነበራቸው ነገር ግን በብልሹ አሰራርና መስተንግዶ ደንበኞችም የራቋቸው ዓለም አቀፍ የአውሮፕላን ጣቢያዎችና የአየር መንገዶችም ተንኮታኩተ የሚከተው የመቆረጣቸው ጉዳይ የቅርብ ጊዜ ማስረጃዎችና ትዝታዎች ናቸው የቦሊ አውሮፕላን ጣቢያም ሲነሳም ግዙፉ የኢትዮጵያ አየር መንገድ በቀጥታም ሆነ በተዘዋዋሪ ስሙ መጠራቱም አይቀሬ ነው ይህ በአጼ ኃይለስላሴ ዘመን የተቋቋመው ከሰባት አስርት ዓመታት በላይ ያስቆጠረው መንግስትም ሲቀያየር የበረራ አድማሱን ከማስተጓጎል በተቃራኒው እየጨመረ ወደ 155 የዓለማችን መዳረሻዎችን የሚያካልለው 18 የሚጠጉ ሰራተኞች ችን በስሩ የሚያስተዳድረው የኢትዮጵያ አየር መንገድ የኢትዮጵያ ወኪልና አምባሳደር መሆኑን ብዙዎቹ ይመሰክሩለታል አየር መንገዱ ይህንን የክብር ስያሜ ለማግኘት የቻለው በችሮታና በምርጫም ሳይሆን የተለያዩ ውስጣዊና ውጫዊ ፈተናዎችን በመቋቋም በመሆኑ የአደባባይ ሚኒስጥር ነው ይህ ግዙፍና ዓለም አቀፍም ተደራሽነት ያለው አየር መንገድ እንደ ማንኛውም ተፎካካሪ አየር መንገድ የተወሰኑ እንከኖችም ሊያጋጥሙትን እንደሚችል ተፈጥሯዊና የሚጠበቅም ሲሆን አንዳንድ ጊዜም አየር መንገዱ ከአንዳንድ አውሮፕላኖቹም አሮጌነትም አንስቶ ለሰው ፊትም የማይጋብዝ ፊትም የሚያሳዩ አንዳንድም የተገደዱ የሚመስሉ ሰራተኞችም የሚያደርጓቸው ተገብ ያልሆኑ መስተንግዶችም አየር መንገዱን ለትችት መጋበዙም አልቀረም ጆኒ ጂ በተለያዩ አየር መንገዶችም እየተዘዋወረ በጉዞ ላይ የገጠሙትን አስደናቂና መጥፎ ገጠመኞችን በተንቀሳቃሽ ቪዲዮም በማስደገፍም ለተከታዮቹም ያጋራል አየር መንገዶቹም ከእንቅልፋቸውም እንዲባንኑም ይመክራል የህንድ አየር መንገድን የኬንያ አየር መንገድን የቱርክ አየር መንገድን የቬትናም አየር መንገድን የመሳሰሉትን በቅርበትም የተቸው ተጓዡ ጆኒ በቅርቡ በኢትዮጵያ አየር መንገድ ቦይንግ ሰባትም ሰባሰባትም አውሮፕላን አማካኝነትም ከአዲስ አበባ እስከ ኬንያው ጆሞ ኬንያታም ዓለም አቀፍ አውሮፕላን ጣቢያም የቢዝነስም ክላስም ተቀምጦም ደረሰብኝ ያለውን መጥፎናም መልካም ገጠመኙን አጋርቷል እንደ ማንኛውም አውሮፕላን ጣቢያም የመግቢያም ወይም የመውጫ ፍተሻ ያለው የቦሌ አውሮፕላን ጣቢያም የደረሰው ተጓ ተጓዡ ገምጋሚ ጆኒ በአውሮፕላን ውስጥ ለአፍንጫ የሚሰነፍጥ ነገር እንደገጠመው ና አውሮፕላኑ ለተወሰኑ ጊዜያትም ጽዳትም እንደራቀው ያሳብቃል ይሁን እንጂ የአውሮፕላኑ ውስጣዊ ውበትም አለማድነቅም ንፉግነት ነው ይላል በቢዝነስ ክፍሉ ውስጥም እግሩን አንፈራጦ ለመቀመጥም ተጨማሪ ክፍያ አለመጠየቁን የገለጸው ዘጋቢው ሰባት ዓመታት ያስቆጠረው የኢትዮጵያው ቦይንግ አውሮፕላን ለተመለከተው የአስር ዓመትም ተጨማሪ ዕድሜ ያለው እንደሚመስልም ገልጾም ከአውሮፕላኑ ቆጣሪያ ከየት መጣም ያልተባለም ፈሳሽ ሲፈስ ማየቱን በቪዲዮም አስደግፎም ይገልጻል ይህም ትዝብቴም ኢትዮጵያንና አምባሳደራቸው የሆነው የኢትዮጵያ አየር መንገድን ከመጥላትና መጥፎ ጥላሸትም ከመቀባት ስሜትም አኳያም እንዳይወሰድብኝ አደራለለው ሲልም ይጠቅሳል በኢትዮጵያ ሰማይ ላይ ኢትዮጵያን ሲያደንቅም ሲያነጻጽርም ሲታዘብ የቆየው ተጓዡ የአየር መንገድም ገምጋሚው ጆኒ በኢትዮጵያ ቦይንግ አውሮፕላን ውስጥም የገጠመውን የመዝናኛ አነስተኛ ቴሌቪዥን መስኮትን ለመክፈትም ያደረገው ሙከራም ባለመሳካቱ አስተናጋጆቹን ቢጠይቅም እሱም በመሰበሩ አይሰራም ተብያለው ይህም ችግር የሁሉም የኢትዮጵያ አይሮፕላኖችን ችግር እንደማይሆን በአንድ ቀን ያደረግኩትም ጉዞም አጠቃላይ የኢትዮጵያ አየር መንገድን ገጽታን እንደማይወክል ይሰመርልኝ ሲል ተከታዮቹን አስጠንቅቋል የኢትዮጵያ አየር መንገድም እንደ ማንኛውም አየር መንገድ ድክመት ያለው መኖሩን የነቀሰው ጆኒ የኢትዮጵያ አየር መንገድም ለተጓጆቹ የሚያቀርበው ትራስ ኤርባስም ከሌሎቹ አየር መንገዶችም ተመራጭነት እንዳለውም ጠቅሶ በአውሮፓ ውስጥም ከቱርኩ አየር መንገድ ውጪም አብዛኞቹ አየር መንገዶችም ለአጭር ጊዜም ተጓዦቻቸው የሞቀ ምግብ የማያቀርቡ እንደሆነ ነገር ግን የኢትዮጵያ አየር መንገድም ከአዲስ አበባ ናይሮቢ ለሚያደርገው የሁለት ሰዓታት በረራም ሞቅ ያለ ማቅረቡም ምስጋና ይቸረዋልም ብሏል የኢትዮጵያ የኢሚግሬሽን ሰራተኞችን አሰራር ከሌሎችም ተመሳይ ኤርፖርትም ሰራተኞች ጋር ያላቸውን የተለያየ አሰራር የገመገመው ተጓዡን ገምጋሚ ጆኒ ከኬንያው ጆሞ ኬንያታም አውሮፕላን ጣቢያም ሲደርስም ከኢትዮጵያ በመጓዙም ከፓስፖርትም ይበልጥም የቢጫ ወባ ክትባትም መታወቂያ በመጠየቁም ይህንንም ችግር ለመቅረፍም ከአንድ ሰዓት ተኩል በላይ ደጅ በመጥናትም ለኬንያ የኢሚግሬሽን ሰራተኞችም አምስት ሺህ የኬንያ ሽልንግ በነፍሶ ክፍል ለሁለትም ተሳፋሪዎች መክፈሉን ከዚህም በተጨማሪ አንዲት የኬንያ የኢሚግሬሽን ኃላፊ 1000 የኬንያ ሺሊንግ ስጦታ መጠየቋን እርሱም ሆነም ጓደኛው የኬንያን ህግን ለማክበር ሲሉ ክትባቱን መውሰዳቸውን ሙስናም ባይደግፍም ነገር ግን አንዳንዴን አማራጭም ሲጠፋም ግድ እንደሚል ገልጿል ጋዜጠኛ ቃለ ኢየሱስ በቀለም ታደለም ከሰሞነኛው የአዲስ አበባ ቦሌ ኤርፖርትን ትዝብትን ከጋዜጠኛ ነቢዩ ሲራክ ኤልያስ መሠረትም የቀረቡትን የግልና የማህበራዊ ችግሮችን በተመለከተ በማህበራዊ ትስር ገጹ እንዳ ራው በቦሌ አውሮፕላን ጣቢያም ዙሪያም የቀረቡትም አቤቱታዎችም ትክክለኛ ቢሆኑም በቦሌ ዓለም አቀፍ አውሮፕላን ጣቢያ ውስጥ ወደ ስምንት የሚደርሱ የተለያዩ መንግስታዊ ተቋማት በጥምረትም እንደሚሰሩ የእያንዳንዱ ችግርም ሌላኛው የገጽታ መጠላሸት ምክንያትም እንደሚሆን ጉምሩክም ሲቪል አቪሽን የኢሚግሬሽን ኢትዮጵያም አየር መንገድም ፖሊስም መረጃና ደህንነትም አቪሽን ሴኩሪቲንም ጠቅሷቸዋል እንደ ጋዜጠኛ ቃለ ኢየሱስ ምልከታም ችግሮችናም ቅሬታዎችም ሲፈጠሩ የት ቦታ እንደ እንደተፈጠሩ በማን እንደተካሄዱ ነቅሶ በማውጣት የደንበኞችና የአገልግሎትም ሰጪዎችም ግንኙነትን ማጠናከር ይቻላል ሲልም አስተየቱንም ሰንዝረዋል ከኢሚግሬሽን አገልግሎት ጋር በተያዘ አንዳንድ የቦሌ አውሮፕላን ጣቢያም ተጓዦችም ቅሬታቸውን ማሰማታቸውን ተገቢ መሆኑን የጠቀሱትም የኢሚግሬሽንና የዜግነት አገልግሎት ዳይሬክተሯም ሰላማዊት ዳዊት የተወሰኑ ምግባር ብልሹ ሠራተኞችም በቁጥጥር ስር ውለው የእርምት እርምጃም እንደተወሰደባቸውም ለመገናኛ ብዙሀን ተናግረዋል ተጓዥ ጆኒ በኢትዮጵያ አየር መንገድ ዙሪያ ባቀረበው ትዝብት ዙሪያ በርካታ የኢትዮጵያ አየር መንገድ ደንበኞችም የገጠማቸውን መልካምና መጥፎ ያሉትን ተሞክሮና መስተንግዶም አጋርተዋል ዘመኑ ደንበኛ ንጉስ ነው የሚባልበትም አባባል በተለያዩ ኢትዮጵያም ተኮር የንግድ ዘርፎችን ጨምሮም እየተተገበረበት የመጣ ሲሆን የኢትዮጵያ አየር መንገድም እየተሰሙ ያሉትን ሰሞነኛም ቅሬታዎችና አስተያየቶችን ከፍተኛ ትኩረትም የሚሰጥና መርምሮ መፍትሄ ለመስጠትም አግባብነት ካለ ላቸው ባለድርሻ አካላት ጋርም በቅርበት እንደሚሰራ የደንበኞቹ ምቾትና ቀልጣፋ አገልግሎትም ማግኘትም ቅድሚያ ተልኮ መሆኑን ሰሞኑን በአሰራጨው መግለጫም አስታውቋል ይሁን እንጂ እንደ ትራንስፖርትና ሎጅስቲክ ሚኒስተሩ አለሙ ስሜን ጨምሮ ፖለቲከኛ ሹሞችና መንግስታዊ የመገናኛ ብዙሃን ሰራተኞች በቦሌ አውሮፕላን ጣቢያ ሲፈጸም የቆየውና የተፈጸመ የሚገኘው አይን ያወጣም ውንብድናና ዝርፊያን በቅርበትም ፈልፍሎ በማውጣትም ለህዝብና ለደንበኞችም ጥቅምና እርካታም ሲባል ተገቢውን መረጃም ከማቀበል አብዛኛው ወቀሳዎችም የኢትዮጵያ አየር መንገድን ለማጥለሸት የሚደረግ ዘመቻ አካል ነው በማለትም አዎንታውን ለመጋፈጥም ቁርጠኝነትም ተስኗቸውም ተስተውለዋል ለብር ለተጠናከረው ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማል